ሰላም ጤና ይስጥልን እንዴት ዋላችሁ እንዴት አመሻችሁ እንዴት አደራችሁ ታይማችሁ ትግል ሰዎቻችን አሜን እግዚአብሔር ስም ተመሰገነ ይሁን ዛሬ ነው ቤት ምገባ የብርሃን መስቀልን አንደኛ መቶም ፈንታ ሰቢያ ምክንያት ማረግ ቤተሰቦቹ ይመገቡልን ይገኛሉ ፈጣሪ ነፍስ ይማርልን ልጆች ባጸደቀን ካልነው ለቤተሰቡ ድምጽ ጤና ይስጥልን እናንተም ደግሞ የነበሩ የተለያዩ ፕሮግራሞቻችሁ ምክንያት ማረግ ማብላት ወጥቶ ስላችሁ አዘናችሁ ደስታችሁ ሃይማኖት መንፈሳዊ ባላት እንደቤት ሸገሩ ሰዎች በማሰር ቤታቸውን በመስራት በመመገብ እንደዚህ ፕሮግራሞች ማሳለፍ ይችላልላችሁ በ0911111752 ላይ ቫይበር ላይ ነው ሰፕላይ ጽፉልኝ በቀጥታ ቢደውሉ ታገኙናላችሁ በተጨማሪ በ0949465946 ላይ ቴሌግራም ላይ ጽፉልኝ በቀጥታ ቢደውሉ ታገኙናላችሁ በአካል መምጣት የምትፈልጉ ጎጃም በረንዳው ለጎቲ ፊት ለፊት ትመጡ ታገኙናላችሁ የብርሃነ መስቀል ነፍስ ይማር ነፍስ ይማር አንዴ ነፍስ ይማር